ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ትንሣኤው በሰላም በፍቅር በአንድነት አደረሳችሁ አደረሰን እያልኩ ጥበብ ለሕፃናት በተባለው መሰረት እነዚህ ሕፃናቶቻችን ጥበብን የተመሉ እግዚአብሔር ያዘጋጃቸውና ለምስጋና የተመረጡ ስለሆነ አሁን የሕፃናቱን ምስጋና እናቀርባለን። ከዘወትር ጸሎት ይጀምራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አትብ ገጽየ ወኩለንታየ በትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በላሴ እንዘ አአምን ወት ማሐፀን እክደከ ሰይጣን በቅድመ ዛቲ እመየ ቅድስት ቤተ ክርስቲያን እንተ ይእቲ ስመየ ማርያም ጽሁ ለዓለመ ዓለም ናኩተከ ዞኒሴ ባከ ንባርከከ እንታምነከ ንገኒ ለከ ዞንትቀነ ለስመከ ቅዱስ እሰግር ለከ ኦዘለከ ይሰግር ኩሉ ብር ወለከ ይትቀነ ኩሉ ልሳን አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘስጋ ወለኩሉ ዘነፍስ እንጽዋከ በከመ ማርነ ቅዱስ ወልድከ እንዘይብ አንተ ሙሴ ሶበ ጸልዩ ከመ ዝበሉ አቡነ ዘበሰማያት ይቀደስ ስምከ ትምጻ መንግሥትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለለትነ ሀበነ ዮም ህድግ ለነ ሀበሳነ ወጊጋየነ ከመኒ ነኒ ንድግ ለዛ በሰለነ ይታባነ ዚዮስተ መንሱስ አላድነነ ወባላነ እንኩሉ እንኮይ እስመ ዚአከ እቲ መንግስት ኃይሎ ስባት ለዓለመ ዓለም። ሰላመ ቅዱስ ገብርኤል መልአክ ኦክስቴ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ መእግዚአብሔር ጸቦት ሰላም ለኪ ብሩክታንቲ ማንስት ወብሩክ ፍሬ ከርስኪ ተፈሲ ፍሲት ኦሚል ተጸጋ እግዚአብሔር ምስልኪ ሳልዮ ጸሊለነ ምራታ በፍቁር ወልድኪ ኢየሱስ ክርስቶስ ከመስራኤለነ ሀጣዊነ ከመጽንብክ ያለ እግዚአብሔር አብይ ትንሣኤከ ለእለ አመነ ብራነ ተፈኑ ዲቤነ ብራነ ከፈኑ ዲቤነ ብራነ ከፈኑ ዲቤነ ብራነ ከፈኑ ዲቤነ ትንሣኤከ ለምናምለኛ ትንሣኤህ ለምናምለኛ ብራን ላክል ወደኛ ብራን ላክል ወደኛ ብራን ላክል ወደኛ ብራን ላክል ወደኛ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ከፈኑ ዲቤነ ብራነ ከፈኑ ዲቤነ ብራነ ከፈኑ ዲቤነ ብራነ ከፈኑ ዲቤነ በስመ አብ ወወልድ ወመንፈስ ቅዱስ
አሃዱ አምላክ አሜን። እንደምን ከረማችሁ? ትንሣኤና ሕይወት እኔ ነኝ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የምናገኘው ኃይለ ቃል ነው። ትንሣኤም ነኝ ሕይወትም ነኝ መንገድም ነኝ። በዚህ መንገድ ለሚመጡ በዚህ መንገድ ለሚጓዙ ሕይወትም ሆናቸዋለሁ መንገድም ሆናቸዋለሁ ዘላለማዊ መንግሥቴንም አወርሳቸዋለሁ ይላል የኛ ጌታ። ክብር ምስጋና ለሱ ይሁን። እንዲህ ይላል የእግዚአብሔር ቃል ኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ እንዲህ ይላል፣ በፊታችሁ ሕይወትና ሞትን በረከትና መርገምን እንዳስቀመጥሁ እወቁ። ላንተና ለዘርህ ሕይወትን ምሕረትን እሰጣለሁ ቃሉንም ስማ ይላል። ሕይወትና ሞት ምርጫ ነው። የቱን እንምረጥ? ጥሩ ሕይወትን ለመምረጥ እንግዲህ አምላካችን በብዙ መከራ አለ በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ያስፈልገናል። በብዙ መከራ ኢየሱስ ክርስቶስን ልታምኑት ብቻ ሳይሆን የመከራው ተካፋይ ልትሆኑ ተጠርታችኋል ይላል። መከራ መቀበል ለጽድቅ ነው። መታመም ለጽድቅ ነው። መጨነቅ ለጽድቅ ነው። አያችሁ ጌታ ኢየሱስ ክርስቶስ ታመመ ይላል። አልታመመ? በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ጀምረን ስንመለከት ደዌያችንን ምን አለ ይላል? ተሸክሟል ይላል። ስለኛ ታመመ ይላል። በኃጢአት ነው የታመመው? በዚህ ዓለም ጣጣ ነው የተጨነቀው? አይደለም። ኑሮ ተዛብቶበት ገንዘብ ጎሎበት ወይንም የዚህ ዓለም ፈተና ገጥሞት አይደለም። ጌታ ኢየሱስ ክርስቶስ ተሰቃየ የሚለው ታመመ ይላል። ሰውን በመውደዱ ነው፣ በፍቅር ነው። ስለ ፍቅር ምን ያህል ትጨነቁ ይሆን? እንዴ ስለ ፍቅር የሚጨነቅ ሰው አለ ወይ? በሽታ መጣ መጨነቅ፣ ኤችአይቪ መጣ ሰው ተጨነቀ። ሁል ጊዜ ሰው የሚጨነቀው ለበሽታ ከሆነ፣ ለችግር ከሆነ፣ ለስቃይ ከሆነ እንደዛ አይደለም። ስለ ፍቅር መጨነቅ አለ። ኢየሱስ ክርስቶስ የተጨነቀው ለማን ነው? ስለ ፍቅር እኮ ነው። ለኔና ለእናንተ እኮ ፍቅር ነው የተጨነቀው። ፍቅር ሰሃቦ ለወልድ ኃያል መንበር ወአብጽሖ እስከ ለሞት ይላል። ኢየሱስ ክርስቶስን ያስጨነቀው የሰው ፍቅር ነው። ኢየሱስ ክርስቶስን የሳበው የሰው ፍቅር ነው። ከሰማየ ሰማያት እንዲወርድ ከድንግል ማርያም እንዲወለድ እስከ መቃብር ድረስ የወደደው ማንን ነው ንገሩኝ? እኛን ነው። ስለ እውነት ታሟል። ስለ ፍቅር ታሟል። ስለ ፍቅር ደዌያችንን ተሸክሟል። ስለ ፍቅር ተሰቃየ፣ ታመመ። አቤት አቤት ስቃይ! እስቲ ተመልከቱ። በሱ ቁስል ምን ሆነ አለ? በሱ ቁስል እኛ ተፈወስን አለ። የወንድማችሁ ፍቅር፣ የቤተሰቦቻችሁ ፍቅር፣ የእናቶቻችሁ የአባቶቻችሁ ፍቅር የሚያስጨንቃችሁ ስንት ናችሁ ነው? አሁን ስለ ፍቅር የምትጨነቁ ሰዎች ስንት ናችሁ ነው? የባሌን ፍቅር አጥቻለሁ፣ የሚስቴን ፍቅር አጥቻለሁ፣ የልጆቼን ፍቅር አጥቻለሁ፣ የቤተሰቤን ፍቅር አጥቻለሁ፣ የጎረቤት ፍቅር አጥቻለሁ፣ የጓደኛ የባልንጀሮቼን ፍቅር አጥቻለሁ ብላችሁ የምትጨነቁ ስንቶች ናችሁ? ምን ያህልስ ናችሁ? ያ የኢየሱስ ክርስቶስ ፍቅር ይገባችሁ ይሆን? ፍቅር ማን ነው? እግዚአብሔር ነው ይላል ዮሐንስ። እግዚአብሔር ፍቅር ነው ይላል። እኛ ግን ፍቅር ምንም አይመስለንም። ፍቅር ዋጋ ተከፍሎበታል። ለፍቅር የተከፈለ ዋጋ በዚህ ዓለም የሚስተካከለው የለም። አለ አለ ወገኖች፣ ፍቅርን የሚስተካከል ዋጋ አለ። አሁን ብዙ ሰው ብዙ ነገር ሊገዛ ይችላል። አይኑ ያየውን፣ ጆሮ የሰማውን፣ ገንዘቡ ካለው የፈለገውን ሊያደርግ ይችላል። አይደለም ወገኖች? በዓለም ላይ ብዙ ሀብታሞች አሉ።
የፈለጋቸው ማድረግ የሚችሉ ፍቅርን መግዛት ይችላሉ ወይ? ሰላምን መግዛት ይችላሉ ወይ? መረጋጋትን መገዛት ይችላሉ ወይ? ብዙ ሰዎች ቀውሰዋል እኮ በገንዘብ ስላላቸው። በገንዘባቸው ብዛት በስልጣናቸው መመካት የማይተኙ የማያንቀላፉ ሰዎች አሉ። ስለዚህ በገንዘብ መንቀላፋት አይቻለም። ሰላም መረጋጋት አይቻለም ወገኖች። በገንዘብ ቢሆን በስልጣን ቢሆን አሁን ይሄን በሽታ አሜሪካ ያቆመው ነበር፣ ቻይና ያቆመው ነበር፣ ጣሊያን አውሮፓ ያቆመው ነበር። ግን አብዛኛው ሰው ያለቀ ነው። በገንዘብ ይቆማል? አይቆም። በስልጣን ይቆማል? አይቆም። በሃያላን አገሮች ትምክህት ይቆማል? አይቆም። አይቆምም። አያችሁ? ስለዚህ በፊታችሁ ህይወትና ሞት አለ፣ ምረጡ አለ። ሞትን ትመርጣለህ ወይስ ህይወትን ትመርጣለህ? በፊታችሁ ይሄን አርጋለሁ አለ እግዚአብሔር እኮ ነው። አስመረጠ እኮ። ወደዚህ ደግሞ ስንመጣ በረከትና መርገም አለ። የትኛው ይሻላል? መርገሙ ይሻላል? በረከቱ ይሻላል? እንዴት ያለ ጉድ ነው! በጣም የሚገርም ነገር ነው። ከሞትና ከህይወት ህይወትን መርጣችኋል አይደለም? ከበረከትና ከመርገምስ? አያችሁ፣ አሁን ይህን ለማግኘት ምን ያስፈልጋል? ፍቅር ያስፈልጋል። ምን ያስፈልጋል? ፍቅር ያስፈልጋል። ሰውን ከወደዳችሁ እግዚአብሔርን ትወዱታላችሁ። ሰውን የምትወዱ ከሆነ እግዚአብሔርን ትወዱታላችሁ። በቃ ዋጋ ተከፍሎላችኋል ማለት ነው። ልብ በሉ፣ እግዚአብሔር አስቀድሞ የሞት መንፈስ አይደለም እኛ ላይ ያሳደረው። እግዚአብሔር መጀመሪያ እግዚአብሔር እኛ ላይ ያሳደረው የህይወት እስትንፋስ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ይህንን የህይወት እስትንፋስ ወደ ሲኦል ለምን እንጥለዋለን? እግዚአብሔር በክብር እሰው ላይ የህይወት እስትንፋስ አስቀመጠ። ምን አስቀመጠ? የህይወት እስትንፋስ በሰው ላይ አስቀመጠ። ይቺ የህይወት እስትንፋስ ወደ ክብሩ ሲመለስ ወደ ዘላለም ህይወት ነው መግባት ያለበት። አይደለም ወገኖች? እግዚአብሔር ቢያድለን ይቺን የህይወት እስትንፋስ ወደ ክብሯ ቦታ መመለስ። ልንጠብቃት ያስፈልጋል አያስፈልግም? ንገሩኝ። ቅዱስ ዮሐንስ ደግሞ በመልእክቱ እንዲህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 13 ላይ እንዲህ ይላል፣ የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ እመኑ ይላል። ቅዱስ ዮሐንስ ምን አለ? የዘላለም ህይወት እንዳላችሁ አለን የለንም? አለን። የዘላለም ህይወት እንዳላችሁ ታውቁ ዘንድ አለ። ታውቁ ዘንድ በእግዚአብሔር ልጅ። ማን ነው የእግዚአብሔር ልጅ? በጌታ በኢየሱስ ክርስቶስ እመኑ። ቅድም ምን ብሎ ነበር? ትንሣኤና ህይወት እኔ ነኝ ብሎ ነበር። የዘላለም ህይወት የሆነው ጌታ ኢየሱስ ክርስቶስ እሱን አውቃችሁ ታምኑበት ዘንድ ተዘጋጁ ብሎ እግዚአብሔር የሚፈልገው ከኛ ሶስት ነገር ነው። አንደኛው እመኑ ነው። ማንን እንመን? እግዚአብሔር። ማን እንደሆነ እንመን? እግዚአብሔር። የእግዚአብሔር ልጅ የእግዚአብሔር ነው ብላችሁ ካመናችሁ፣ ወልድ ዋሕድ ብላችሁ ካመናችሁ ትድናላችሁ ነው። አንዱ ይሄ ነው። ሁለተኛው ደግሞ የዘላለም ህይወት ለማግኘት ያመነ የተጠመቀ ይድናል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 በጌታ በኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ የተጠመቀ ሰው ድኗል ማለት ነው። ሶስተኛው ደግሞ ስጋዬን የበላ በሉ ደሜን የጠጣ የዘላለም ህይወት አለው። የዘላለም ህይወት በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ስጋዬን ከበላችሁ ደሜን ከጠጣችሁ ለዘላለም በህይወት ትኖራላችሁ ይላል። እኔ አድሬባችሁ እኖራለሁ ይላል። እነኚህ ሶስት ነገር ካሏችሁ እኮ ድናችኋል። የዘላለም ህይወት ይሄ እኮ ነው። ዋናዎቹ ግንዶቹ እነዚህ ናቸው። ሌላዎቹ በትሩፋት ይመጣሉ። ጌታ ኢየሱስ ክርስቶስን ለማመን ግን እነኚህ ሶስት ነገር ያስፈልጋሉ። አንድ
እነኚህ የዘላለም ህይወት ናቸው። ትንሳኤና ህይወት እኔ ነኝ። ዘላለማዊ ህይወት ይሄ ነው። ኢየሱስ ክርስቶስ የሞተው ለዚህ ነው፣ የተነሳው ለዚህ ነው፣ ያረገው ለዚህ ነው፣ ዳግም ለፍርድም ይመጣው ለዚህ ነው። እነኚህ የህይወት ትንሳኤውን ሞቱን ትንሳኤውን እርገቱን ምጽአቱን የሚያሳስቡን ናቸው። ስለዚህ ሁሉ ጊዜ እያንዳንዳችን አው ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አመኛለሁ ልባችንን መጠየቅ ነው። አመኘ በትክክለኛው በ40 ቀን በ80 ቀን ተጠምቀ ኢየሱስ ክርስቶስ ልጅ ሆኛለሁ ብሎ ማሰብ ያስፈልጋል። ስጋውን በልቻለሁ ደሙን ጠጥቻለሁ ወይስ ደም ያቀላፋለሁ ምን አደረኩ ነው ያለው። ስለዚህ ይሄንን ያስፈልገናል ወገኖች። ይሄ ካላችሁ ችግር የለም። ብንሞትም የማንን ብንኖርስ የእግዚአብሔር። ቅዱስ ጳውሎስ ብንኖር የእግዚአብሔር ነን አለ፣ ብንሞትም ወደ እግዚአብሔር እንሄዳለን አለ። ታዲያ ምን አስጨነቀ? ጭንቀታችን ችግራችን ያልተዘጋጀን ከሆነ እነኚህ ሶስት ነገር በውስጣችን ከሌሉ ነው። እነኚህ ሶስቱ ነገሮች መጉደል የለባቸው። ምንና ምን? እምነት፣ ጥምቀት፣ ስጋ ወደሙ። እነዚህ ከተለዩ ከነዚህ አንዷ ከጎደለች ሞት አለ። ሶስቱ እንዳላችሁ አረጋግጣችሁ እግዚአብሔር ለመንግሥተ ሰማያት ብቁ ያድርገን። ታዲያ ህይወት የሌለው ክርስትና ምን ያደርግልናል? ምንም አያደርግም፣ አይጠቅመን። ህይወት ያለው ክርስትና መኖር ምንም እንኳን አትጠየቁ፣ ንስሐ ገብታችሁ ኃጢአታችሁን ተናዛችሁ ቂማችሁን ትታችሁ ስጋው ደግሞ መቀበል እኮ ነው። እድሜ አይከለክል፣ ገንዘብ አምጡ አይል፣ ምንም የሚጠይቀው ነገር የለም። ከኃጢአት ብቻ ራቁ ነው። ባል ያላችሁ ከባሎቻችሁ፣ ሚስት ያላችሁ ከሚስቶቻችሁ፣ ባል የሌላችሁ በራሳችሁ፣ ሚስት የሌላችሁ በራሳችሁ ተማምናችሁ ንስሐ ገብታችሁ ከክርስቶስ ጋር መኖር አይሻልም? ከክርስቶስ ጋር መኖር በቃ እሱን እየበላን እየጠጣን እየለበስን በጸጋ በበረከት በይቅርታ በምሕረት በቸርነት መኖር አይቻልም ወገኖች? ይቻላል። ትንሣኤና ሕይወት እኔ ነኝ ብሏልና ከዘላለም ሞት እንድንበት ዘንድ ወደ ዘላለም ሕይወት እንገባበት ዘንድ እሱ የፈቀደውን ሁሉ ያደርግልን ዘንድ ከመቅሰፍቱና ከበሽታውም እንድን ዘንድ እግዚአብሔር ከእኛ ጋር ይሁን። አሜን። እግዚአብሔር ጉባኤያችንን ይባርክልን። አሜን። ማህበራችንን ያስፋልን። አሜን። በደመ ክርስቶስ ተሐጽባ በደመ ክርስቶስ በክርስቶስ ደም ስለታጠበች በክርስቶስ ደም ስለታጠበች በክርስቶስ ደም ስለታጠበች በክርስቶስ ደም ስለታጠበች ወምድርኔ ትገብር ፋሲካ Thank you.
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን ኢትዮጵያን ሰላም አድርግልን። እናመሰግንህ ዘንድ እንዲህ ብለን ቅዱስ ስምን ጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ያስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስ በሁላችን ላይ ያሳድርብን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለም ድረስ አሜን። እንኳን አደረሳችሁ። እንግዲህ ብርሃነ ትንሣኤውን ለማየት ያበቃን አምላካችን ክብር ምስጋና ይድረሰው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ትንሣኤ ከማለት ትንሣኤህን ለምላምለኛ ብርሃንን ላክልን ወደኛ ማለት ነው። እንግዲህ ለትንሣኤ የሚዘጋጅ የመጀመሪያው ዳቦ ነው። ዳቦው የይስሐቅ ምሳሌ ነው። የምን ምሳሌ ነው? ታውቁታላችሁ ታሪኩን? አሁን ዳቦ ሲቆረስ አይታችኋል አይደለ? ዳቦ ሲቆረስ ተገልብጦ ነው የተቆረሰው። አሁን ይሄ የተደረገበት ይስሐቅን ለእግዚአብሔር ሊሰዋ አብርሃም ወስዷል። ማንን? ልጁን ሊሰዋለት ማለት ነው። ለማን ነው የሚሰዋው? ለእግዚአብሔር ሊሰዋ ወስዷል። በዚህን ጊዜ አብርሃም በግንባሬ ደፍተህ እጄንና እግሬን አስረህ እረደኝ፣ በእጄ በእግሬ እየተንፈራገጥኩ አይኔ እየተንከራተተ እንዳላስቸግርህና ከፈጣሪህ ከእግዚአብሔር እንዳትጣላ እየበላችሁ ከእንዳትጣላ ገንባ በግንባሬ ደፍተህ ረዳኝ ስላለው እጁን እግሩን አስሮ በግንባሩ ደፍቶ ሊሰዋው ሲል ያን ጊዜ እግዚአብሔር ድምፅ አንድ ልጅህን አትረደው፣ በይስሐቅ ደም ሳይሆን በጌታ በኢየሱስ ክርስቶስ ደም እንደሆነ ዓለም የሚድነው አንድ ልጅህን አትረደው፣ በቃ አንድ ልጅህን አልከለከልከኝም ብሎ አስጥቶታል። ወዲያውኑ መለስ ሲል ነጭ በግ ከሰማይ የወረደ ነጭ በግ አግኝቶ በጉን ሰውተው ልጁና አባቱ ተመልሰዋል ማለት ነው። ገባችሁ? አሁን ይህን ዳቦ እንዲህ ገልብጠን ደፍተን የምናደው የይስሐቅ ምሳሌ ነው ማለት ነው። ይስሐቅ የጌታ ኢየሱስ ክርስቶስ ምሳሌ ስለሆነ ማለት ነው። ለዚህ ነው እንግዲህ አሁን በመጀመሪያ ፋሲካ፣ ልደት፣ ገና ሲሆን ዳቦ ነው የሚቀርበው። አይደለም በየቤታችሁ አይደለም እንዴ? አዎ፣ ዳቦ ይቀርባል። ዳቦ የይስሐቅ ምሳሌ ስለሆነ ደግሞ መስዋዕቱ ስጋው ደሙ የጌታ ኢየሱስ ክርስቶስ ስለሆነ በዚህ ምሳሌነት በዚህ መስዋዕትነት ቀርቦላቸዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሚሩን ሳቅ ይባላል። አሁንም አቀርብላችሁ ግጥም ነው። የግጥሙ ርዕስ የትንሣኤ ብርሃን።
ከሰማያት ወርዶ ራሱን አዋርዶ ከድንግል ተወልዶ በጥቂት በጥቂት እንደሰው አደገ የጠፎን በጉ መጣ የፈለገ ኃጢአታችን በስቶ እኛነቱ ቀርቶ እኔነቱ ሲያይል በዳይ ጮቢ ሲረግጥ ተበዳይ ሲበደል እውነት ከምድር ጠፍቶ ፍርድ ሲገመደል ካቅም ሀቁን ሳጣ ብሻት ስትነግስ ወንድም ከወንድሙ ሲጋደል ሲካሰስ የሰው ደም በከንቱ በምድር ላይ ሲፈስ አባት ሲንገላታ እናት ስታለቅ መለየት በስቶ አንድነት ሲጠፋ በደል ኃጢአታችን በገለት ሲከፋ በደልን አጥፍቶ ጽድቅን ሊያላብሰን ጥላቻን አርቆ ሰላምን ሊሰጠን ሞታችንን ነጥቆ ሕይወትን ሊያድለን ሲፈልግ ፈጣሪ ስለ በደላችን ቁስላችንን ቆስሎ ስለ ሕመማችን ሸክማችንን ችሎ ስለ ፍቅር ብሎ ቀራንዮ ዋለ ስለ መዳናችን ራሱን ሰጠና ስጋውን ቆረሰ ስለ አንድነታችን ቅዱስ ክቡር ደሙ እነሆ አፈሰሰ ስለ መሞታችን ሞታችን ሊሽር ኢየሱስ ክርስቶስ ገባ ከመቃብር ግን ተቀብሮ አልቀረም መቃብር ፈንቅሉ ሳይን መግነስ ፍቱ እነሆ ተነሳ በካህሊነቱ ክርስቶስ ተነሳ ከሙታን መካከል በሞቱ ለውጦ ሕይወትን አደለ ወስብሐት ለእግዚአብሔር አሁን አንዳንድ ጥያቄዎች ጠይቃለሁ ይህንን ጥያቄ እንግዲህ ህፃናቱ ይመልሱልናል እጅ በማውጣት በመጀመሪያ አብ ወልድ መንፈስ ቅዱስ የሚለው ስም የት ላይ ነው የሚገኘው ምራፍና ቁጥሩን የሚነግረኝ እጅ አውጥቶ ይነግረኛል እሺ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እናገኛለን። የስላሴ ምን ይባላል? ስም ዘርዝራው እስቲ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ታሪኩን የሚነግረኝ ያዕቆብ እናቱ ሀገር ይነርና እናቱ ሀገር እንትን ተቀጠረ። ከብት ሲያረባ በነጻ ነው። ያዕቆብ ስለተባረከ ከብቶቹን ሲነካቸው እየበዙ መጡ ከዛ ደሙ ስጣኝ ሲለው ትንሽ በጎች ነበሩ እነሱን በጎቹ ሰዳቸውና 40 ለራስ አለው ከዛ በኋላ ያዕቆብ እነዛን ትንሾቹን በጎች ሲነካቸው ብዙ ሆኑና መጀመሪያ ከነበረው ሲበልጠው ይሄኛውን ለኔ ስጠኝና መጀመሪያ የኔ የነበረውን ሰዳለው እሱም ሲበዛ ከዛ ሊላው አለውና ግን ከአሁንማ ካልኩት ሊገለኝ ይችላል ተናዶ ብሎ ፈርቶ ቀር ያዕቆብም ሚስት አገባና ልጅ ወለደ 12 ልጆች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስሜ ሳሮን ኤልያስ ይባላል የመጣው ከማማ ሰንበት ትምህርት ቤትና የማቀርብላችሁ ግጥም ነው የግጥሜ ርዕስ ጌታችን ሲወለድ ጌታችን ሲወለድ በቤተልሔም ሀዘን ቀርቶ ሰፈረ ሰላም እንጨቶች በረከቱ ፍሬ ሁሉ አፈሩ ወንዞች ሁሉ ሞሉ ማርና ወተት ስላዳመጣችሁኝ አመሰግናለሁ። አንድ ልጅ ደግሞ እቤቱ ቁጭ ብሏል ቁጭ ብሎ እንደናንተው ተማሪ ነው ስልክ ይደወላል ከዛ አያቱ ቤት ውስጥ ቁጭ ብሏል ከዛ ከጥያቄና መልሱ ድድር ከዛ ከስቱዲዮ ሆኖ ደወለላቸው አጤ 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 ጥያቄና መልስ ውድድል መልስ እስቲ ረጋ በለህ አናግረኝ ምንድነው እሱ ምን ፈልገ ነው የጥያቄና መልስ ውድድል ነው 5000 ብር ያሸልማል እና አባክህና አያቴ ገላግለኝ ምንድነው ጥያቄው የአማርኛ ተለትና ምሳሌ ወደ እንግሊዘኛ ሞቶልኮም ምን የማልኛ ታላጥና ምሳሌ ወደ እንግሊዘኛ ሞቶልኩም እስቲ ንገረኝ እሺ ምንድነው የተማለ ሰው ወድቆ አይወድቅም ዘ ለርኒንግ ማን ፌል ኖ ፌል ታሽላል ታሽላል ያላቂ ሳሚ ንፍቲ ለቀልቃል ኖ ኖ ላይክ ኪሲንግ ዲስኳሊፋይ ፌሲንግ ቆጆ ነው በእናት አንበሳ ሲያለጭ የዝንባ ጫወቻ ይሆናል ኦልድ ላይን ኢዝ ፍላይስ ስቴዲየም አላበናት በጣም አሊፍ በቃ የመጨለሽ አንድ ብቻ ላስቸግል አንድ ብቻ ምንድነው እሱ እሺ በል ጠይቀኝ እሺ የላጭን ልጅ ቅማል በላው አይ ፈረንጅ ሀገር ቅማል የለም ምን ይሄ እንዲያ እኔ አላቅም ቅማል ምንድነው የሚባለው አዎ አዎ ዘሰኒዝ በርበር ታንኪ ቲንክ ቱጌዘር አመሰግናለሁ